በክልሉ የጸጥታ ማስከበር ስራ ላይ የተሰማሩ የሰላም አስከባሪ ኃይል አባላትን ሰብል የመሰብሰብ ሂደት ማህበረሰቡ አጠናክሮ እንዲቀጥል የደቡብ ወሎ ዞን ግብርና መምሪያ ጥሪ አቅርቧል። በደቡብ ወሎ ዞን ተሁለደሬ ወረዳ 018 ቀበሌ የሚገኙ አርሶ አደሮች የሰላም አስከባሪ ኃይሎችን ሰብል ሰብስበዋል። ዝርዝሩን አብረን እንከታተል። በደቡብ ወሎ ዞን ተሁለደሬ ወረዳ 018 ቀበሌ የሚገኙ አርሶ አደሮች የሰላም አስከባሪ ኃይል አባላትን ሰብል በመሰብሰብ ላይ ይገኛሉ። አሚኮ ያነጋገራቸው አርሶ አደሮች የአባላቱን መሬት ከማረስ ጀምሮ አስፈላጊውን ድጋፍ ሲያደርጉ እንደነበረ ገልጸዋል። በቀጣይም ይህንን ተግባር አጠናክረው እንደሚቀጥሉ ተናግረዋል። የሰላም አስከባሪ እህሉ ደርሷል። እህሉ እንደደረሰ ህዝቡ ተንቀሳቅሶ አሁን ያንን አጨዳ እያጨደ ነው። አጨዳውን ካጨደ በኋላ ይዞርና መከመሪያ ቦታ አለ። እዛ መከመሪያ ቦታ ወስዶ ይከምራል። መውቂያው ሰዓት እስከሚደርስ ድረስ እርሻም ታስፈልጋቸው ምንም ታስፈልጋቸው ያንን በቀጣይ ስራዎች እንሰራለን። ስራችንም በትክክል እንሰራለን። እኛ የሰብል ስብሰባ ዘመን ስለሆነ የሌላው ተሰብስቦ የእነሱ ወደኋላ እንዳይቀር ህብረተሰቡ በመተባበር ዛሬ እየሰበሰብ እንገኛለን። አሁን ይህን ማጨር ብቻ ሳይሆን የክመራ ስራውንም አሁን የተደራጀ ቡድን አለው፣ ከኋላ ተከትሎ ይከምረዋል። አውድማ ራሱ የሚያፍረው አፍሩ ተብሎ እነሱ የሚጠየቁት ነገር የለም። ማህበረሰቡ ራሱ አፍሮ ወቅቶ ምርቱን ቤታቸው እስከገባ ድረስ ከዚህ አካባቢ አይርቅም ማህበረሰቡ። የክልሉን ጸጥታ ለማስጠበቅ በስራ ላይ የሚገኙ የሰላም አስከባሪ አባላት ሰብላቸው እንዳይበላሽ ማህበረሰቡ በጋራ እየሰራ መሆኑን የተሁለደሬ ወረዳ ግብርና ጽህፈት ቤት ምክትል ኃላፊ ዳንኤል ወልደ ሚካኤል ገልጸዋል። ማህበረሰቡ ወጥቶ በንቅናቄ የእነሱን ሰብል ከእርሻ ስራው ጀምሮ ማለት ነው፣ የዘርም አረምም አጠቃላይ የግብርና ስራዎችን የማህበረሰቡ ወጥቶ እየሰራላቸው ይገኛል። ዛሬም ደግሞ ይህ ሰብል ያው ደርሶ እየታጨደ ነው፣ እየተሰበሰበ ያለበት ሁኔታ ነው ያለው። ከዚህ በኋላ ያው ወደ ጎተራ ማስገባት ነው የሚጠበቀው ማለት ነው። የእነሱን አስመራ በዚህ ልክ ነው እየሰራን ያለ ነው። እንደምታው ጤፍ አለ፣ ማሽላም የደረሱት አሁን እየተሰበሰቡ ነው ያሉት የሰላም አስከባሪዎቹ። ከዛ ባለፈም ደግሞ የድርቆ ሳር አጨዳ ሁላ ይህ ሁላ እየሰበሰበ ሁሉም በአይነት አለ የሚባለውን ሰብሎች ሁሉ እየሰበሰብን ነው የምንገኘው። በሰብል ልማት ስራ የቅድመ ዝግጅት ስራ በመሰራቱ በዚህ ዓመት የተሻለ ምርት እንደሚጠበቅ የገለጹት የደቡብ ወሎ ዞን ግብርና መምሪያ ኃላፊ አህመድ ጋለው የሚመለከታቸው አካላትን በማስተባበር በወቅቱ ሰብል እንዲሰበሰብ እየተደረገ ነው ብለዋል። እንደ ደቡብ ወሎ በዚህ ዓመት የሰብል ልማት ስራ ላይ በርካታ ስራዎችን የቅድመ ዝግጅትና የተግባር ምዕራፎችን ስንሰራ ቆይተናል። ሰብሉ ሲሰበሰብ አጠቃላይ አርሶ አደራችን፣ የከተማ ነዋሪው፣ ተማሪው፣ ነጋዴው፣ ሁሉም የማህበረሰብ ክፍል ይህንን ሰብል እየሰበሰበ ያለበት ሂደት ነው ያለው። ከዚህ ትይዩ ደግሞ የሰላም አስከባሪዎቻችን የአካባቢያችንን ሰላም ለማስጠበቅ የዞናችንን ሰላም ለማስጠበቅ እየሰሩ ነው ያሉት። የእነሱንም ሰብሎች በተጓዳኝ አርሶ አደሩ በአዲሱ የግብርና ልማት ቡድን አደረጃጀት መሰረት የአርሶ አደሩን ሰብል እየሰበሰበ ነው። የሰላም አስከባሪዎቹን በዘው ትይዩ በደቦ በወንፈልና የአካባቢው አርሶ አደር ተባብሮ እንዲሰበሰብ እያደረግን ነው። እኛም እንደ ግብርና ከዞን ጀምረን እስከ ቀበሌ ባለሙያ ድረስ አብረን እያስተባበርን እየሰራን ያለ ነው። ማህበረሰቡ ለሰላም አስከባሪ ኃይል አባላት እያደረገ የሚገኘውን መልካም ተግባር አጠናክሮ እንዲቀጥል አቶ አህመድ ጥሪ አስተላልፈዋል። ሰላማችን የሚከበረው በራሳችን የሚል መንፈስ ስላለው ማህበረሰባችን ሰላሙንም ልማቱንም ይዞ እየሰራ ነው ያለው። ስለዚህ ግንባር ላይ ያለ የሰላም አስከባሪ ሰላሙን ያስከብራል። እዚህ ደግሞ አገር ቤት ያለው ደግሞ ወይም ደግሞ በመኖሪያ አካባቢ ያለው አርሶ አደር ደግሞ የሰላም አስከባሪውን ሰብል እየሰበሰበ ነው ያለው። እስካሁን ያለው እንቅስቃሴን በጣም ጥሩ ነው። በዚሁ መቀጠል አለበት ማለት ነው።